ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ያን ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው በቤዚክ ባዮስታቲክስ ወይም ባዮስታቲክስ ስፔሻሊ ዲስክሪት ስታቲስቲክስ ዩኒት 2 ይሆናል። እስከ መጨረሻው አብራችሁ ቆዩ። ከዲስክሪት ስታቲስቲክስ ደግሞ ክፍል 1 ይሆናል። ምናየው እስከ መጨረሻው ድረስ አብራችሁ ቆዩ። ቪዲዮውን ላይክ አድርጋችሁ ጀምሩት። እንደምትወዱት እርግጠኛ ነን። እንግዲህ ክፍል 2 ወይም ዩኒት 2 ያው ብዙዎቻችሁ ኮመንት ላይ እንዲሰራ ስጠይቁት የነበረው ቻፕተር ነው ወይም ዩኒት ነው። ስለዚህ ዛሬ ፓርት 1 ብለን እንቀጥላለን። ፓርት 2 ፓርት 3 ያለን እንቀጥላለን። ዲስክሪት ስታቲስቲክስ ማለት ነው። እንግዲህ ቤዚክ የሆነው እዚህ ጋር ይጀምራል። ከዛ ከፍ እያለ ይሄዳል ማለት ነው። ስለዚህ ውድ አድማጮቻችን ለሴም ፔጅ መሆን እንድንችል እስካሁን ያላያችኋቸው ቪዲዮዎች ካሉ ከስር ሊንኩን ስለምናስቀምጥላችሁ ስክሮል አድርጋችሁ ሊንኩን ክሊክ አድርጋችሁ በመግባት ማየት ትችላላችሁ ማለት ነው። እንዲሁም ተጨማሪ ቪዲዮዎች፣ ኮርሶች ካስፈልጓችሁ ውስጥ ጋር ቪዲዮ የሚለው ሴክሽን ጋር ከ510 በላይ ቪዲዮዎች ከረንት ይገኛሉ። ያን ማየትም ሸር ማድረግም ትችላላችሁ ማለት ነው። ስለዚህ ዛሬ ደግሞ እዚህ ጋር ዲስክሪፕቲቭ ስታቲስቲክስ እንቀጥላለን ማለት ነው። ስለዚህ ስለ ዲስክሪፕቲቭ ስታቲስቲክስ እናወራ። ዚስ ኢዝ ሌክቸር ኦፍ ላይን ኤንድ ዚስ ኢዝ ኦብጀክቲቭ ዩ ካን ሲ ኢት ኤንድ ዲስክሪፕቲቭ ስታቲስቲክስ። ዲስክሪፕቲቭ ስታቲስቲክስ የሚያካትታቸው ምንድን ናቸው ስንል ዲስክሪፕቲቭ ስታቲስቲክስ ስንል አንደኛ ፍሪኩዌንት በዲስክሪፕቲቭ ስታቲስቲክስ በምንልበት ጊዜ ማንን ምን ለማለት ፈልገን ነው ስንል አንደኛ ፍሪኩዌንሲ ዲስትሪቢዩሽን ያካትታል፣ ሁለተኛ ዲያግራምን፣ ሶስተኛ ኒውሜሪካል ሰመሪ ሜዥርን ያካትታል ማለት ነው። እነዚህ ይህን ስንጨርስ ቻፕተሩን እንጨርሳለን ማለት ነው። ግን እነዚህ በጣም ሰፊ ናቸው። ፍሪኩዌንሲ ዲስትሪቢዩሽን ስንል አንድን ቁጥር በቴብል መግለጽ ማለት ነው። አንድን ቁጥር በቴብል አንድን ድግግሞሽ በቴብል ስንገልጸው ፍሪኩዌንሲ ዲስትሪቢዩሽን ይባላል። ስለዚህ በቴብል እንዴት እንደምንገልጽ የምናይበት ደረጃ የምናይበት ሁኔታ አለ። ሁለተኛው አንድን ቁጥር ወይም ደግሞ ስታቲስቲክስ በዲያግራም ልንገልጽ እንችላለን። ያ ማለት በግራፍ በቻርት ልንገልጽ እንችላለን ማለት ነው። ከቴብል ይልቅ ወይም ከቁጥር ይልቅ በግራፍ ወይም በቻርት ቢቀመጥ በደንብ ሰዎችን ወይም አንባቢውን ሊስብ ይችላል ካልነ በዲያግራም ወይም በዲያግራም ውስጥ ግራፍና ቻርት ልንገልጽ እንችላለን ማለት ነው። ሶስተኛው እንግዲህ ቁጥር ነው። ኒውሜሪካል ሰመሪ ሜዥር ነው። ይሄ ደግሞ በቁጥር ሰማራይዝድ የማድረግ ሂደት ነው። ይሄ ደግሞ ሁለት ግሩፖችን ያካትታል። ሜዥርስ ኦፍ ሴንትራል ቴንደንሲ እና ሜዥርስ ኦፍ ዲስፐርሽን በማለት በሁለት ግሩፕ ይከፍላቸዋል። እያንዳንዱ ሁለቱ ግሩፕ ደግሞ የተለያየ በውስጣቸው ፓርት አላቸው። ስለዚህ በሜዥርስ ኦፍ ሴንትራል ቴንደንሲ ሶስት ነገሮችን እናያለን። ሚን፣ ሞድ እና ሚዲያን እናያለን ማለት ነው። ሚን ማለት እንዴት ነው? እንዴት ኳልኩሌት ይደረጋል? ሞድ ማለት ምን ማለት ነው? እንዴት ኳልኩሌት ይደረጋል? አድቫንቴጅ ዲስአድቫንቴጁ። ሚዲያን እንዴት ነው? እንዴት ካራክተሪስቲክሱ የሚዲያን ምንድን ነው? እንዴት ኳልኩሌት ይደረጋል? እንዴት ኢንተርፕሬት ይደረጋል? አድቫንቴጅ ዲስአድቫንቴጅስ ምንድን ነው የሚለውን እናያለን ማለት ነው። በዲስፐርሽን ዙሪያ ደግሞ እንዲሁ እናያለን። ለአብነት ያህል እንደ ስታንዳርድ ዲቪዬሽን፣ ቫሪዬሽን የመሳሰሉ ነገሮችን በዲስፐርሽን ውስጥ እናያለን ማለት ነው። ስለዚህ ያንዳንዳችን አሁን የጠራናቸውን በምናይበት ጊዜ ይሄ ቻፕተር ያበቃል ማለት ነው። ወደ ቻፕተር ስሪ እንሄዳለን ማለት ነው። ስለዚህ ከመጀመሪያው ስንጀምር እንግዲህ እነዚህን አንድ ባንድ እናያቸዋለን ብለናል። የመጀመሪያውን ስንጀምር ፍሪኩዌንሲ ዲስትሪቢዩሽን ወይም ታቡላር ፕሬዘንቴሽን ማለት ምን ማለት ነው ከሚለው ተነስተን እንሄዳለን ማለት ነው። ስለዚህ እዚሁ ከነበር ነው ስንቀጥል እንግዲህ ዲስክሪት ስታቲስቲክስ ማለት ምን ማለት ነው የሚለውን ያየ ነው። ዲስክሪት ስታቲስቲክስ ሜቶድስ አር ሜቶድስ ኦፍ ዲስክሪት ስታቲስቲክስ አር ዩዝድ ቱ ኮንዳክት ኤክስፕሎራቶሪ ዴታ አናላይዝ። ኤክስፕሎራቶሪ ዴታ አናላይዝ ለማካሄድ ይጠቅመናል። ዊች አር ኢሴንሻል ቱ ዘ ዲቨሎፕመንት ኦፍ ሃይፖቶሲስ to establish the groundwork for more complex statistical analysis. ይሄ ምን ማለት ነው? ብዙ ጊዜ exploratory data analysis ማለት በቃ አንድ ነገር የማወቅ ሂደት፣ አንድ ነገር በቀላሉ summarize የምናደርግበት ሂደት ነው። discrete statistics አንደኛ hypothesis develop ለማድረግ ይጠቅማል። የሆነ አንድ hypothesis develop ለማድረግ ይጠቅማል። ሁለተኛ ለcomplex statistical analysis ማለት ለከፍተኛ፣ እነዚህ አሁን summary measure ናቸው። ከፍተኛ የሆነ association ምናምን የምናይበት ከፍተኛ የሆኑ ስታቲስቲክስ ኢንፈረንሻል ስታቲስቲክሶች አሉ። ያ እንድንሰራ እንደ መሰረት እንደ ጠቋሚ ሆነ ያገለግላሉ ማለት ነው።
discrete statistics which must happen. So let's see. The goal of discrete statistics is to summarize a collection of data in clear and understandable way. So let's see, discrete statistics mallet summarize our collection of data mallet and data layer and data clear and understandable bone and get summarize the maragon. Methods of describing variables differ depending on the type of data. ምን አይነት ዴታ አለን የሚለው ይወስነዋል። ለምሳሌ ኒውሜሪካል ዴታ ሲሆን ሰምራይዝ የምናደርግበት መንገድ ይለያል። ካታጎሪካል ሲሆን ደግሞ ሰምራይዝ የምናደርግበት መንገድ ይለያል። ለምሳሌ ካታጎሪካል ከሆነ የምንጠቀምበት ብዙ ጊዜ ፍሪኩዌንሲ እና ታቡላር ፕሬዘንቴሽን ወይም ቴብል ነው የምናስቀምጠው። ግራፍ ልንጠቀም እንችላለን ለካታጎሪካል። ኒውሜሪካል ከሆነ ግን ብዙ ጊዜ ኒውሜሪካል ከሆነ ፍሪኩዌንሲ ዲስትሪቢዩሽን ግሩፕ ፍሪኩዌንሲ ዲስትሪቢዩሽን ተጠቅመን ይችላልን አዝ ዌል አስ ደሞ ዲያግራም ተጠቅመን ይችላልን እንደ ሂስቶግራም አይነት ፕላስ ከነዛ ከሰመሪ ሜጀሮች ደሞ እንደ ሚን ሚዲያን ሞድ ነው የምንጠቀመው ማለት ነው። ስለዚህ ምን ካታጎሪካል ሲሆን ምን መርጠው ሰመሪ ሜጀር አለ ኒውሜሪካል ሲሆን ምን መርጠው ሰመሪ ሜጀር አለ ማለት ነው። ኔክስት እንግዲህ ፍሪኩዌንሲ ዲስትሪቢዩሽን ወይም ፕሬዘንት ኢን ቴብል ምን ማለት ነው ስንል ፍሪኩዌንሲ ዲስትሪቢዩሽን ምን ማለት ነው ስንል መጀመሪያ ፍሪኩዌንሲ ምንድነው የሚለውን ካየን በኋላ ፍሪኩዌንሲ ዲስትሪቢዩሽን አለ። ፍሪኩዌንሲ ማለት ድግግሞሽ እንደማለት ነው። ኢዝ ዘ ነምበር ኦፍ አይተምስ አ ሰርቴን ቫልዩ ኦር ክላስ ቫልዩስ ክላስ ኦፍ ቫልዩስ ኦከርስ። ነምበር ኦፍ ታይምስ ማለት አንድ ቫልዩ አለ ያ ቫልዩ ምን ያህል ይደጋገማል የሚለውን ስናይ ፍሪኩዌንሲ እንላለን ማለት ነው። ፍሪኩዌንሲ እንላለን ማለት ስለዚህ አንድ አካል የሚኖረው ድግግሞሽ ፍሪኩዌንሲ ነው አለ ማለት ነው። ስለዚህ ፍሪኩዌንሲ ዲስትሪቢዩሽን ስንል ደግሞ አቴብል which has a list of each of possible values that data can assume along with the number of times each value occurs. አሁን ፍሪኩዌንሲ ዲስትሪቢዩሽን ስንል ደግሞ በቴብል የተገለጸ ሆኖ አንደኛ አይተሞች ነምበሮች የያዘ ከዛ ፍሪኩዌንሲያቸውን የያዘ ከዛ ደግሞ ፐርሰንታቸውን የያዘ አካል relative percent ነው ያዛካል relative frequency ነው ያዛካል በቴብል እነዚህ ነገር ሲቀመጥ frequency distribution ነው አለን ማለት ነው። ስለዚህ ለምሳሌ frequency distribution ስናይ ይሄ ማለት frequency distribution ማለት ነው አጠቃላይ በቴብል ስንገልጸው frequency distribution ታዲያ variable ነው ይዟል frequency-ዎችን ይዟል relative frequency ወይም percent ይዟል ማለት ነው። ይሄ frequency distribution ይባላል። frequency distribution ግን በስንት እንከፍለዋለን? በሁለትም ከፈለን ፍሪኩዌንሲ ዲስትሪቢዩሽን በሁለት እንከፍለው። አንደኛ ሲምፕል ፍሪኩዌንሲ ዲስትሪቢዩሽን ነው፣ ሁለተኛ ደግሞ ግሩፕ ፍሪኩዌንሲ ዲስትሪቢዩሽን ነው። ግሩፕ ግሩፕ ፍሪኩዌንሲ ዲስትሪቢዩሽን ነው አለ ማለት ነው። ሁለቱን እናይና ወደሚቀጥለው ዲያግራም እንገባለን ማለት ነው። ዲያግራም እንገባለን ማለት ነው። ስለዚህ ሲምፕል ፍሪኩዌንሲ ዲስትሪቢዩሽን ነው it is useful for categorical variables. ብዙ ጊዜ categorical variables-ዎችን summarize ለማድረግ የምንጠቀምበት distribution simple frequency distribution ይባላል። ለምሳሌ simple frequency distribution of second year med students at university 2020 ይላል። ስለዚህ የሁለተኛ ዓመት የmed student የሆኑትን frequency distribution እናያለን ማለት ነው። ስለዚህ ምንድናቸው አሁን የሁለተኛ አመት ተማሪዎች ናቸው። ጀንደር ሜል ፊሜል ለንከፈን ቶታል ለንከፈን። አሁን ፍሪኩዌንሲ ማለት ሴት ወንዶች ብቻ ስንት ናቸው 113 ፊሜሎች ብቻ ስንት ናቸው 13 አጠቃላይ 126 አሁን ይሄ ፍሪኩዌንሲ ነው። ድግግሞሹ ምን ያህል ሴት አለ 113 ማን ነው 13 ምን ያህል ወንድ አለ 113 እነዚህ ፍሪኩዌንሲ ናቸው። 113ቱ ለቶታሉ 13ቱ ለተከፈለ ተከፍሎ የምናገኘው ፐርሰንት ይሄ ደግሞ ሌት ፍሪኩዌንሲ ይባላል። ሪሌቲቭ ፍሪኩዌንሲ ይባላል። አጠቃላይ ፍሪኩዌንሲ ቫሪየብሉን ፍሪኩዌንሲ እና ሪሌቲቭ ፍሪኩዌንሲን የያዘ ቴብል ደግሞ ምን ተብሎ ይጠራል? ይሄ ሲምፕል ፍሪኩዌንሲ ዲስትሪቢዩሽን ይባላል ማለት ነው። ሲምፕል ፍሪኩዌንሲ ዲስትሪቢዩሽን ይባላል ማለት ነው። ኖርማሊ በቴብል የመገለጽ ሂደት ፍሪኩዌንሲ ዲስትሪቢዩሽን ነው፣ ግን በቀለል ባለ ሁኔታ ሲገለጽ ሲምፕል ፍሪኩዌንሲ ዲስትሪቢዩሽን ነው። ግሩፕድ የሆነው እናያለን በኋላ። ስለዚህ በዚህ መንገድ አሁን አይታችሁ ከሆነ በተለያየ መንገድ በእነዚህ አይነት መንገድ ስንገልጽ ቀላል
ወንድ 103 ሴት 103 ቶታል 126 ልንችል የወንድ ፐርሰንቴጅ 89% 89.7% ደግሞ ወንድ ነው ብለን ሰመራይዝ አደረግነው ማለት ነው። ስለዚህ አሁን ጀንደር የሚለው ቫሪብል ካታጎሪካል ነው። ስለዚህ ሲምፕል ፍሪኩዌንሲ ዲስትሪቢዩሽን ፎር ካታጎሪካል ቫሪብል ነው የሚያገለግለው። ስለዚህ ሪሌቲቭ ፍሪኩዌንሲ ስንል ኢስ ኤክስፕረስስ ዘ ፍሪኩዌንሲ ኦፍ ኢች ቫልዩ ኦር ክላስ አስ አ ፐርሰንቴጅ ኦፍ ቶታል ፍሪኩዌንሲ አስ ፐርሰንቴጅ ቶታል ፍሪኩዌንሲ ምን ማለት ነው? አሁን እንደምታዩት 113 ኢዝ አ ፍሪኩዌንሲ ኦፍ ኢች ቫልዩ ነው። ያን በፐርሰንት ስንገልጽ በቶታል ፍሪኩዌንሲ እንደ 113 ለ126 ብናካፍል 13 ለ126 ብናካፍል እንደማለት ነው። ቶታል ለቶታል ፍሪኩዌንሲ ስናካፍል የሚገኝ ነገር ፐርሰንት ወይም ደግሞ ሪሌቲቭ ፍሪኩዌንሲ ይባላል። ፎር ዲስክሪት ኤንድ ኮንቲኒዩስ ቫሪብልስ ፈርስት ሌት አስ ሲ ዋት ኦርደር ዳሪ። ብዙ ጊዜ ዲስክሪት አሁን ያየነው ለካታጎሪካል ቫሪብል ነው። ኮንቲኒዩስ ቫሪብል ሲሆን ደግሞ መጀመሪያ በምን መልክ እናስቀምጣለን? በኦርደር ኦርደር ዳሪ በቅደም ተከተል ወይ ዲሴንዲንግ ኦርደር ወይ አሴንዲንግ ኦርደር እናስቀምጣለን። ከዛ በኋላ በግሩፕ እናስቀምጣለን ማለት ነው። ስለዚህ ለኮንቲኒዩስ ቫሪብል እና ለዲስክሪት ቫሪብል በዚህ መንገድ እናስቀምጣለን ማለት ነው። መጀመሪያ ኦርደርድ ወይ እናስቀምጣለን። ሶ ለምሳሌ አሬ ኦርደርድ አሬ ዘ ፈርስት ስቴፕ ኢን ኦርጋናይዚንግ ኒውሜሪካል ዴታ ኢዝ ዘ ፕሪፓሬሽን ኦፍ አን ኦርደርድ አሬ። ስለዚህ ካታጎሪካል ከሆነ በቅድሙ ሲምፕሉን በቅድሙ አይነት መንገድ እናስቀምጣለን። ኒውሜሪካል ከሆነ ደግሞ ሲምፕሉን መጀመሪያ በኦርደር እናስቀምጣለን። ከዛ በኋላ እንዴት ሰመራይዝ እንደምናደርገው እናያለን። ስለዚህ በኦርደር የማስቀመጥ ሂደት ነው። ሴሪያል አሬንጅመንት ኦፍ ኒውሜሪካል ዴታ፣ ኒውሜሪካል ዴታ በሴሪያል አሬንጅመንት ማለት ነው። ኢን አን አሴንዲንግ ኦር ዲሴንዲንግ ኦርደር አይዘር በአሴንዲንግ ወይ ዲሴንዲንግ ኦርደር ኢት ኢዝ አን አፕሮፕሪየት ዌይ ኦፍ ፕሬዘንቴሽን ዌን ዘ ዴታ አር ስሞል ኢን ሳይዝ ሜይ ቢ ሃየር ታች ቬሪ ዲፊካልት ዊዝ ላርጅ ሳምፕል ሳይዝ። ብዙ ጊዜ ኮንቲኒዩስ ቫሪብልን በፍሪኩዌንሲ ዲስትሪቢዩሽን ፎርም ለማስቀመጥ በጣም ቁጥሩ ከበዛ ከባድ ነው የሚሆነው፣ ግን ትንሽ ከሆነ ማስቀመጥ እንችላለን ነው ከሀያ በታች ከሆነ። ለምሳሌ ኤጅን ስናይ ኤጅ ኦፍ ፔሽንት አድሚትድ ቱ ዘ ፔዲያትሪክ ዋርድ ኦፍ ሰርቴን ሆስፒታል ዱሪንግ ሰርቴን መንዝ ይዚል እና እነዚህ ቁጥሮች አስቀምጠል ስንት ናቸው? 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 27 28 29 30 ስለዚህ ብዙም ቁጥሩ የተከበደ አይደለም። ይሄን 30 በቴብል ሰማራይዝ ማድረግ እንችላለን ማለት ነው። በቴብል ሰማራይዝ እንደምታዩት አንድ ቁጥር እዚህ ያለ አንድ ቁጥር በተለያየ መንገድ ተሰርቷል። ሁለት ቁጥር ግን አሴንዲንግ ኦርደር ስናስቀምጠው ሴንስ ይሰጣል። ስለዚህ ሌተስ አሬንጅ ዘ አፐር ዴታ ኢን አሴንዲንግ ኦርደር፣ አሴንዲንግ ኦርደር ወይም ኦርደር ዳር ላይ እናስቀምጠዋለን መጀመሪያ። ስለዚህ በቴብል አስቀምጥነው እዛ ይኸው በኦርደር ዳር ላይ ያስቀምጥነው አንድ መጀመሪያ ያስቀምጥነው 2 2 2 ቀጠለ፣ ከዛ 3 3 ከዛ 7 7 ከዛ 12 ከዛ እያለ 20 እያለ ሄደ። ስለዚህ አሁን ከቅድሙ የአሁኑ ሴንስ ነው በኦርደር ስለተቀመጠ ነው። በኦርደር ስለተቀመጠ ግን በፐርሰንት አሁን ይህን ቅድም እንዳለው 113 ፍሪኩዌንሲ ከዛ ፐርሰንቱ 80 ምናምን ብለን ማስቀመጥ አንችልም። በዚህ ፎርም እናስቀምጠው ኮንቲኒዩስ ቫሪብል ሲምፕሉን ማለት ነው። ሲምፕል ፍሪኩዌንሲ ዲስትሪቢዩሽን የኮን ሲምፕል ፍሪኩዌንሲ ዲስትሪቢዩሽን ፎር ኮንቲኒዩስ ቫሪብል በዚህ መንገድ እናስቀምጣለን ማለት ነው። ግሩፑን በኋላ እናያለን። ሲምፕል ፍሪኩዌንሲ ዲስትሪቢዩሽን ኢዝ ኖት ኮመን ፎር ዲስክሪት ኤንድ ኮንቲኒዩስ ቫሪብል። ብዙ ጊዜ ሲምፕል ፍሪኩዌንሲ ዲስትሪቢዩሽን ብዙ ጊዜ ካታጎሪካል ቫሪብል ነው የምንጠቀምባቸው እና ለዲስክሪት እና ለኮንቲኒዩስ ቫሪብል ኮመን አይደለም። በዚህ ዲስክሪት የምንለው 1 2 3 4 ነው የሚሄድ ከሆነ፣ ኮንቲኒዩስ ቫሪብል ከሆነ ደግሞ እንደ ዌይት ለምሳሌ 1.567 1.89 2.22 እያለ የሚቀጥል ከሆነ ኮንቲኒዩስ ቫሪብል ነው። but the following information can be obtained if the number of observation not too large large ከሆነ ደግሞ በዚህ አይነት መንገድ ማስቀመጥም ይከብዳል። it allows you to pick up at the glance some valuable information such highest or lowest value ከlowest ወደ highest ከhighest ወደ lowest ለማስቀመጥ ይጠቅማል ነው። ascertain the general shape and form of distribution ሻፑን ምን አይነት እንደሆነ ይጠቁመናል። በዚህ መንገድ ስናስቀምጠው make an informed guess about central tendency value ስለ ሴንትራል ቴንደንሲ ቫልዩ ሚዲያኑ እና እንደዚህ ገስ የምናደርግበት አጋጣሚ አለ በዚህ መንገድ ሲቀመጥ ነው። ስለዚህ አናዘር ኤግዛምፕል በምናይበት ጊዜ ግሩፕ ከመግባታችን በፊት አናዘር ኤግዛምፕል ስናይ ስታዲ ኢን ዊች 400 ፐርሰንስ ዌር አስክድ
how many full-length movies they had seen on the television during the preceding week. The following table gives the frequency distribution of the data collected. Simple frequency distribution, no him. So that's simple frequency distribution. So on, ahun. Continuous. Ahun is the number of movies. Yeah, you take the number. Number of person. Relative frequency. The number. So let's see zero. Minimum yala you. So what is nacho? As and yeah you. Metos is nacho. And yeah you. Percent nacho as is not ones. What is yeah you? Metos is nacho. Another is not nacho. So let's total nacho. That metos. Eh, angry. Almost simple frequency distribution no maybe discrete in non challenge for catabolic as category in non challenge catabolic variable no as discrete variable in non challenge ማለት ነው ዝሮ ዝሮ በዚህ መንገድ summarize አድርገናል ማለት ነው በዚህ መንገድ summarize አድርገናል ማለት ነው ይሄ እስካሁን ያየነው catabolic for catabolic variable ነው continuous ነው discrete all are ምንድነው summarize ያደረግነው ነው simple frequency distribution ስናስቀምጥ በዚህ መንገድ ነው ማለት group frequency distribution ደግሞ በሚከተለው ምን ላይ ይሆናል እንዴት እንደምናስቀምጠው ከዛ ቀጣዮች ምን ላይ ይሆናል ማለት ነው ለደርማጆቻችን ይሄ መረጃ ለተለያየ ማህበረሰብ ተደራሽ እንዲሆን ሼር ላይክ ኮሜንት ሰብስክራይብ ማድረጋችሁ እንዳትረሱ አዲስ ከሆናችሁ ሰብስክራይብ በማድረግ የቻናል አባል መሆን ይችላሉ እንዲሁም ባይ ዘ ወይ ለምሳሌ በስታቲስቲክስ ነው ሁለተኛው ቻፕተር ላይ ያለ ነው የመጀመሪያው ቻፕተር 8 ፓርቶች አሉት አሁን እነሱን ያላያችሁ ካላችሁ እንዲሁም ሌላ ፒዲሞ ሌላ ኮርሶች ያላያችሁ ካላችሁ ሴም ፔጅ መሆን እንድንችል የተወሰነ ሊንኮችን ከስር ያስቀምጣላችሁ ወደ ታች ስክሮል በማድረግ ሊንኮችን ክሊክ ስታደርጉት ወደ ውስጥ ያስገባችኋል ማየት ይችላሉ ወይም ደግሞ የተለያየ ኮርሶችን በቀላሉ ማግኘት ከፈለጋችሁ ዩቲዩብ ሚለው ትገባላችሁ ወይም ሄልዝ አካዳሚክስ ሚለው ክሊክ ታደርጋላችሁ ዘን ውስጥ ገባችሁ በኋላ ቪዲዮስ ሚለው ክሊክ ስታደርጉት ከ510 በላይ ቪዲዮዎች አሉ ከዛ ውስጥ የምትፈልጉት ማየትም ሼር ማድረግ ይችላሉ ማለት ነው እንዲሁም በሚለቅበት ጊዜ ኖቲፋይ እንዲያደርጋችሁ መለቀቁን እንዲያመላክታችሁ የኖቲፊኬሽን ደወል ማጥቆር ወይም ክሊክ ማድረግ ይችላሉ ማለት ነው ስለዳመጣችሁን ከልብ ያመሰግናለሁ በሌላ ቪዲዮ በሌላ የጤና መረጃ ወደ እናንተ እስከመጣ ድረስ በሰላም ቆዩልኝ